ጥና ስልን ተመልካቾቻችን ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። አብሯችሁ ነው። በሶማሊያ ፕሬዚደንት ሞሐመድ አብዱላሂ ሞሐመድ የሚመራ ልዑካን ቡድን ለይፋዊ የስራ ጉብኝት ፊንፊኔ ገብቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸውና ሌሎች ከፍተኛ የስራ ኃላፊዎች በቦሌ ዓለም አቀፍ አየር መንገድ የአቀባበል ፕሮግራም አዘጋጅተው ተቀብሏቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም ፕሬዚደንት ሞሐመድ አብዱላሂ ሞሐመድንና ልዑካቸውን በጽህፈት ቤታቸው አነጋግረዋል። የሁለትዮሽ ውይይትም አገሮቹ ግንኙነት ሊያጠናክሩ በሚችሉባቸው ምቹ ሁኔታዎች ላይ መክረዋል። ጎን ለጎንም በአፍሪካ ቀንድ አገሮች ሰላምና ደህንነት ለማረጋገጥ የሚከናወኑ ተግባራት የበለጠ ለማጠናከር ተስማምተዋል። ሁለቱ መሪዎች የውጭ ጉዳይ ሚኒስትሮቹና የሶማሊያ ቀዳማዊ እመቤትን ችግኝ ተክለዋል። የፕሬዚደንቱ ጉብኝት ዶክተር አብይ አህመድ የአፍሪካ ቀንድን ሰላምና ደህንነት ለማስጠበቅ እንደዚሁም የኢኮኖሚያዊ ውህደትን ለማምጣት እየሰሯቸው ያሉ ስራዎችን ለማጠናከር ያለመ መሆኑ ተገልጿል። ኦቢኤን በኦሮሞ ህዝብ ታሪክ ውስጥ የህዝብ አይንና ጆሮ ሆኖ አገልግሎት ሲሰጥ እንደነበረው ሁሉ አሁን የተገኘውን ድል በማሻገር ረገድ ጠንክሮ ሊሰራ እንደሚገባ የኦሮሚያ ክልላዊ መንግስት ምክትል ፕሬዚደንት አቶ ሽመልስ አብዲሳ ተናገሩ። ኦቢኤን በአፋን ኦሮሞ ብቻ ሲያሰራጭ የነበረውን የፊንፊኔ ኤፍኤም 92.3 በአማርኛና በእንግሊዝኛ ቋንቋዎችም ጀምረዋል። ስምረት መንግስቱ። በአፋን ኦሮሞ ሲሰራጭ የነበረው የፊንፊኔ ኤፍኤም 92.3 የአድማጮችን ፍላጎት ለማሟላት በአማርኛና በእንግሊዝኛ ስርጭቱን ጀምሯል። ስርጭቱ መጀመሩን ያበሰሩት የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ፣ የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንጉና የኦሮሚያ ብሮድካስቲንግ ኔትወርክ ዋና ዳይሬክተር አቶ ዝናቡ አስራት ናቸው። የህዝቦችን ማንነት ለማንጸባረቅ የሚሆን ለማዳከም ሚዲያ የሚወጣው ድርሻ ወደር የለውም። የኦሮሞ ህዝብም ለዘመናት ድምፁን የሚያሰማበት ሚዲያ ባለመኖሩ የህዝቡ መገለጫዎች ተደብቀው ቆይተዋል ይላሉ የኦቤን ዋና ዳይሬክተር አቶ ዝናቡ አስራት። ኦቤን ጋፈ ዱከና የሙ ዮም ጩፈመ ጀደሜ ኤገሙ ኦቤን በችግር ጊዜ መች ይዘጋል ተብሎ በክፉ አይን ቢታይም ለህዝቡ አቅምና ጋሻ በመሆን ለዚህ ጊዜ ደርሰናል። የፊንፊኔ ኤፍኤም 92.3 የኦሮሞን እውነተኛ ታሪክና ማንነት በሌላ ቋንቋ ለማሳወቅ ይሰራል። የታሪክ ስህተትን ያርማል። የህዝቦችን ግንኙነት በማጠናከር እውነተኛ የህዝብ ድምጽ በመሆን ያገለግላል። የፊንፊኔ ኤፍኤም 92.3 ከአፋን ኦሮሞ በተጨማሪ በአማርኛና እንግሊዝኛ ስርጭት የሚኖረው ሲሆን የኦሮሞ ህዝብ የስራ ባህሉን እንዲያጎለብትና ኢኮኖሚውን እንዲያሳድግ ማስቻል አላማው ነውም ብለዋል። ኦቤን የስርጭት አድማሱን በሀገር ውስጥና ከሀገር ውጭም ለማስፋት እየሰራ መሆኑን ነው አቶ ዝናቡ የጠቆሙት። ኤፍኤምም ፊንፊኔ ሰገልተሚ ለመቱቃ ሰዲ ሴና ፊኤኙማ ዱጋ ኦሮሞ አፋወረ ብራቲን በምስራቅ አፍሪካ በሶማለኛና በአረበኛ በዚህ ወር ስርጭት እንጀምራለን። ከዚህም በተጨማሪ ዓለም አቀፍ ደረጃ የጠበቀ ስቱዲዮ በሚኒሶታ ከ20 ቀናት በኋላ እናስመርቃለን። በምርቃ ስነ ስርዓቱ ላይ የታደሙት የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንትና የኦቤን ቦርድ ሰብሳቢ አቶ ሽመልስ አብዲሳ ስለ ኦቤን እንዲህ ይላሉ። ኦቤን ጋፎመን ኬኛ ረከቱ ወጅር ረከቴ ቦአባይ ሄዱ ከሰገሌ አርሳይዱ ከፈሌ ኦቤን ህዝባችን ሲቸገር አብሮ የተቸገረና መስዋዕትነት የከፈለ ሚዲያ ነው። የኦቤን ጋዜጠኞችም ጠላትና እስር ሳይፈሩ እየሰሩ ነበር። እንደ ሌሎች ከወገን ርቆ ሳይሆን ወገናቸው ጋር ሆነው ሚናቸውን ተወጥተዋል። ለዚህም በኦሮሚያ መንግስት ስም ላመሰግናችሁ እወዳለሁ። የኦሮሞ ህዝብ ትግል ወደ ሌላ ምዕራፍ ተሸጋግሯል ያሉት አቶ ሽመልስ ኦቤንም የተጀመረውን ትግል በማራመድ ሂደት ውስጥ ጉልህ ሚና መጫወት እንዳለበት አስገንዝበዋል። አፋን አማራቲን እመቶት ኢትዮጵያት አፋን ሰባብሰብ ለሞታቲን በአማርኛ ለኢትዮጵያ ዜጎች በሙሉና በተለያዩ ብሔር ብሔረሰቦች ቋንቋና በእንግሊዝኛ ለዓለም ህዝብ ስለ ኦሮሞ ማንነትና እሴት ሌሎችን ማስተማር ይጠበቅብናል። በተለይም በሶማሊኛ፣ በጅቡቲ፣ ኬንያና በአጠቃላይ በአፍሪካ ቀንድ ላሉ በሙሉም እንዲሁም ኦሮሞ ስለ ማንነቱ ለመናገር አንድ ኤፍኤም ብቻ ሳይሆን በርካታ ኤፍኤም ያስፈልጋል። ስለ ኦሮሞ ማንነትና ባህል ለማስተዋወቅ በአማርኛና በእንግሊዝኛ የተጀመረው ጅምር ተጠናክሮ ሊቀጥል ይገባል። አመራሩ እንደ ሀገር የተያዘውን ራዕይ ከግብ ለማድረስ መስራት እንዳለበት በኦሮሚያ ክልላዊ መንግስት ምክትል ፕሬዚደንት አቶ ሽመልስ አብዲሳ ተናገሩ። ፕሬዚደንቱ በኦሮሚያ አመራር አካዳሚ የአመራር አቅማቸውን ማጎልበት በሚቻልበት ሂደት ላይ በአዳማ ሲሰለጥኑ ለነበሩ አመራሮች የቀጣይ የስራ አቅጣጫ አስቀምጠዋል። ፍቃዱ አይችሉም።
በኦሮሚያ አመራር አካዳሚ በተለያዩ የአመራር ደረጃ ላሉ አመራሮች በአዳማ ሲሰጥ የነበረው ስልጠና ተጠናቋል። ስልጠናው እንደ ሀገር መስዋዕትነት ተከፍሎበት የተገኘውን ለውጥ ለመጠቀምም ሆነ ለማሸጋገር ዋስትና መሆኑን የአመራር አካዳሚው ምክትል ዋና ዳይሬክተር ዶክተር ከበደ ገነት ተናግረዋል። ዮገንስ ይጅረኔ ማንኖጂ ይጅረሙረንዳ ዮገንስ ይጅረኔ አናማጋላንጂ ይጅረሙረንዳ አመራሩ ሲለወጥ የሚመራው መስሪያ ቤት ይለወጣል። አመራሩ ሲለወጥ ከተማም ሆነ ወረዳው ሊለወጥ ይችላል። ሀገርም እንዲሁ። ስለዚህ አመራር ማለት አቅጣጫ ማስቀመጥ የሚችል ነው። ከዚህም ሌላ የሚያከናውነውን ነገር በአግባቡ ማስፈጸም የሚችል ነው። የልማት ኃይሉን አቀናይቶ ወደ ስራ ማስገባትም ይኖርበታል። ስለዚህ ይህ አመራር ስለ ሀገርና ስለ ዓለም ሁኔታ ማወቅ አለበት። ዘመናዊ ሳይንስ ሊያውቅም ይገባል። ለዚህም ነው አቅሙ እንዲጎለብትና እንዲጠናከር ማድረግ ያስፈልገው። ስልጠናው ኦዲፒ በሚሰጠው አመራር የተገኙ ውጤቶችን መሰረት በማድረግ በአፍሪካ ቀንድና ከዛም ባለፈ ማስፋፋት በሚቻልበት ላይ ያተኮረ መሆኑንም ገልጸዋል። የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንት አቶ ሽመልስ አብዲሳ የኦሮሞ ህዝብ ከትግል ወደ ኋላ ባይልም ቅንጅት በማጣት ከዚህ ቀደም የተገኙ እድሎችን መጠቀም አለመቻሉን ተናግረዋል። የአሁኑ ለውጥ በዚህ ረገድ የተሻለ መሆኑንም ገልጸዋል። አሁን የተገኘውን ለውጥ ወደ ተሻለ ደረጃ ለማሸጋገር የኦዲፒ አመራር የተያዘው ራዕይ ቀጣይነት ያለው ሰላም በማረጋገጥና የዲሞክራሲ ምህዳሩን በማስፋት እንዲሁም ኢትዮጵያ የሚገባትን ክብር እንድታገኝ ማድረግ እንደ ሀገር ያለውን አንድነት ማጠናከርና ፍትህ ማረጋገጥን እውን ለማድረግ ትኩረት ሰጥቶ ሊሰራ ይገባል ብለዋል። ወጂ ከኝሁን ደውሮ ወጀን የምንሰራቸውን ስራዎች በሙሉ ስናከናውን እነዚህን ጉዳዮች ከግብ እያደረሰን ነው ወይስ አይደለም የሚለውን በማመዛዘን መሆን አለበት። የለውጡ መሰረት እንዲጠናከር በፖለቲካ የተገኘውን ለውጥ በኢኮኖሚም ለመድገም አመራሩ ትኩረት ሊሰጥ ይገባል ነው ያሉት። ሁገንስ ዲነግዴው ገኑ ታዴቡ አመራሩ ኢኮኖሚውን ወደ መምራቱ ፊቱን ማዞር አለበት። የኢኮኖሚው ሾፌርም ሆነ ረዳት እናንተ አመራሮች ናችሁ። በስልጠናው ላይ 1750 አመራሮች ስልጠናውን ተከታትለው አጠናቀዋል። በፊንፊኔ ቦሌ ክፍለ ከተማ ከ300 ሚሊዮን ብር በላይ በሆነ ወጪ የተገነቡ የተለያዩ መሰረተ ልማት ፕሮጀክቶች ተመርቋል። አሁንም ፍቃዱ አይችሉም። የቦሌ ክፍለ ከተማ በፍጥነት እድገት ያሳዩ ካሉ ክፍለ ከተሞች መካከል ቀዳሚው ነው። የተመረቁ ፕሮጀክቶችም 10 የጤና ጣቢያዎች፣ 98 ለተለያዩ አገልግሎቶች የሚውሉ ሼዶች፣ 6 የስፖርት ማዘወተሪያ ስፍራ፣ 9 ትምህርት ቤቶች፣ በህብረተሰቡ ተሳትፎ 13 ፕሮጀክቶች በ304 ሚሊዮን ብር ወጪ ተገንብተው ተመርቀዋል። የፊንፊኔ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ያርሶ አደሩ መሬት የልማት መሬት ነው፣ የምታቆዩት ከሆነ ለቀጣዩ ትውልድ ማሰባችሁን የምታረጋግጡበት ነው፣ መሬታችሁ ማለት ታሪካችሁ ነው አሉ። ወቴቡላ ቢጆለ ወቴቡላ ኩዳ ማጋላ ከነጅርተን ለፈወርከየሰን አብሶ ሃማዳ ነሲንጋን። በዚህ ክፍለ ከተማ የምትኖሩ ያርሶ አደር ልጆች አባቶቻችሁ በትግል እዚህ ያደረሱላችሁ መሬት በመሆኑ ይህም ብቻ ሳይሆን ደማቸውን ያፈሰሱበትና አጥንታቸውንም የከሰከሱበት ነው። መሬት በኦሮሞ ህዝብ ታሪክ ውስጥ ምን እንደሆነ የምታውቁ ሰዎች መሬታችሁን እንዳሸጡ። የቦሌ ክፍለ ከተማ አስተዳዳሪ አቶ ጥላውን ፍቃዱ የተገነቡ የመሰረተ ልማት ፕሮጀክቶች ለአቅመ ደካሞችና ለአርሶ አደር ልጆች የትምህርት እድል የሚፈጥሩ በመሆኑም በአግባቡ ተንከባክቦ ማቆየት ያስፈልጋል ብለዋል። ጆለን ከሰመነ በርኖታ ከነዱር ጨራን እርገትን ባየሳኒ አከኩታ መጋላ ቦሌ አከሳንት በረቹ ደንዳሪ ዳፍ ከዚህ ቀደም የትምህርት እድል ያላገኙ ልጆቻችሁ እንደ ቦሌ ክፍለ ከተማ የትምህርት እድል ማግኘት እንዲችሉ የሚያደርግ ነው። ያለው የግል ትምህርት ቤት ሊያስተምር ይችላል። ያርሶ አደርና አቅም የሌላቸው ሰዎች ልጆች እዚህ እንዲማሩ የሚያስችል በመሆኑ ልትንከባከቡት ይገባል። በፕሮጀክቱ ምረቃ ስነ ስርዓት ላይ የተሳተፉ የአካባቢው ነዋሪዎች የተመረቁ ፕሮጀክቶች ለስራ አጥ ሰዎች የስራ እድል የሚፈጥሩ በመሆኑ መደሰታቸውን ተናግረዋል። ከውጭ ምንጮቻችን ወዳገኘነው ዘገባ ስናልፍ በሶማሊያ 55 ሰዎች በኮሌራ በሽታ መያዛቸውን የሀገሪቱ የጤና ጥበቃ ሚኒስቴር አስታወቀ። በሶማሊያ የኮሌራ በሽታ ማከሚያ ማዕከል በተደረገ ክትትል በዚህ ዓመት በግንቦት ወር በሀገሪቱ በዚህ በሽታ የተያዘ ሰው አልነበረም። አሁን ግን በበሽታው ላይ የሚደረገው ቁጥጥርና ክትትል እየተቀዛቀዘ በመምጣቱ ከግንቦት 13 እስከ 19 ብቻ
55 ሰዎች በበሽታው ተይዘው ህክምና እየተደረገላቸው መሆኑን የአግሪቱ ጤና ጥበቃ ሚኒስቴር አስታውቋል። ይሁን እንጂ በበሽታው ከተያዙ ሰዎች መካከል አንድም ሰው ህይወቱ አለማለፉን የተገለጸው የበሽታው ተጋላጮችም በሶማሊያ የቤናድር አካባቢ 16 ቀበሌዎች ናቸው ተብሏል። በአግሪቱ እንደ አውሮፓውያን አቆጣጠር ከ2017 ጀምሮ እስካሁን ድረስ 7290 ሰዎች በኮሌራ በሽታ የተያዙ ሲሆን 46ቱ ለህልፈት ህይወት ተዳርጓል። እንደ ሲጂቲኤን ዘገባ ዜናዎቻችንን አበቃን። መልካም ጊዜ።